አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ወጣ ብያለሁ ወደ ውጭ። ሰላም ሞል መዝናኛው ቦታ ነው ያለነው። ከጓደኛ ጋር ወጣ ብለናል። ይኸው እንደምትመለከቱት አየሩ በጣም ቆንጆ ነው። ተናፍቃችኋል። ይኸውላችሁ የሀገራችንን ዛፍ ነው የሚመስለው። አየሩ በጣም ቆንጆ ነው። የመዳም ስራ አሁን ላይ የለም። እኔም ይዣችሁ ላዝናናችሁ ይዣችሁ ወጣ ልበል። እንደምታዩት በጣም ቆንጆ ነው። ቅጠል ምናምን አለው። ልክ እንደ ሀገራችን የሚገባችሁ ነገር መሻላ ተባረካላ። በጣም ነው ደስ የሚለው። አስፋልት ዳር ነው ያለ ነው። መቀረጽ እንችላለን። አይቆጡም ማለት ነው። ሰላም ሞል ይባላል። ውስጥ ደግሞ በኋላ ስንገባ እናሳያችኋለን። ይኸውላችሁ አንዳንዴ ማለት ነው ከመዳን ቤት ወጣ ስንል ራሳችንን ማዝናናት ግድ ነው ብዬ አስባለሁኝ። ለምን መሰላችሁ? ሁል ጊዜ የመዳን ቤት መቀመጥ የለብንም። የሚለው የሚገርማችሁ ነገር ተመልከቱት። አየሩ በጣም ቆንጆ ነው። ይኸውላችሁ የኛ የሳውዲ አረቢያ መዝናኛችን ይሄንን ይመስላል። ከወደዳችሁት ቪዲዮ ላይክ፣ ሼር አድርጉን። ሰብስክራይብ ያላደረጋችሁን እንደዚሁም ሰብስክራይብ በማድረግ ቤተሰብ ይሁኑ። በጣም ነው ደስ የሚለው። ወላሂ ደስ ነው ያለኝ። ከስንት ጊዜ በኋላ ከመዳን ቤት ማለት ነው ወጥቼ አላቅም። ከመዳን ቤት ነው የኮረም ነው በዚህ በኮሮና ምክንያት ማለት ነው። አሁን ላይ ግን ማለት ነው ለኢድ ኢጃዛ ወጥተን ማለት ነው ከጓደኞቻችን ጋር ስንገናኝ እንደዚህ የሆነ ሞል ቦታ የሆነ አዳራሽ ቦታ ስንወጣ ሀታ አገራችን ላይ ለራሱ ባይሆን በጣም ደስ ይላል ማለት ነው። ሳይ ሁሉ ነገር በሀገር ላይ ያምራል። ቢሆንም ግን ባለንበት ቦታ ለራሱ ቢሆንም እንደዚህ ስንወጣና ስንዝናና በጣም ደስ ይላል ማለት ነው። ቪዲዮ ላይክ አድርጉ።